ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በኢየሩሳሌም ገዳማት ስብከተ ወንጌል ግሩፕ ውስጥ ያላችሁ አባቶች ወንድሞች እናቶች እህቶች ሁላችሁ እንደምኗላችሁ አላችሁ አሜን እግዚአብሔር አምላካችን ስሙ የተመሰገነ ይሁን አሁን የገባሁት ትላንትና ወንድማችን ዳቆነቁ ሁለት ጥያቄው የጠይቆ ነበረ አንደኛው ከማይደገሙ ሚስጥራት አንዱ ሚስጥረ ጥምቀት ነው ስለዚህ ደግሞ ሰዎች በአርባ ቀንና በሰማኒያ ቀን ህፃናት ሊያስጠምቁ ወደ ቤተ ክርስቲያን ይዘው ይመጣሉ እነሱ ከተጠመቁ በኋላ በዛ በማይገበው በተረፈው ማይ ምመናኑን ይረጫሉ ካህናቱ ይሄ ምስጥረ ጥምቀትን አያፋልስም ወይ እንደገና አስማጥመቅ አይሆንም ወይ ይሄ ሌሎችም አንዳንድ ሰዎች ብዙ ሰዎች ደጋግመው እየጠየቁ ነው በዚህ ጉዳይ ላይ ትንሽ ሀሳብ ቢሰጡ የሚል አንደኛው ጥያቄ ነው ሁለተኛው ደግሞ በቅዳሴ ሰዓት ምንወጣበት ምንገባበት ለማስቀደስ ወደ ውስጥ ወደ ውጭ የምንለው ይህስ ተገቢ ነው ወይ ከስርዓት ቤተክርስቲያን አንጻር የሚል ጥያቄ ጠይቋል እንግዲህ የመጀመሪያው እውነት ነው ስርዓተ ጥምቀት ወይንም ሚስጥረ ጥምቀት አይደገምም ከማይደግሙት ሚስጥራት አንዱ ነው ሚስጥረ ጥምቀት የተፈጸመለት ሰው ወደ ሌላ እምነት ቢሄድ ያልሆነ ቤተ ክርስቲያን የማትፈቅደው ርኩስ የሆነ ነገር ቢበላ የመሳሰሉ ሲያደርግ ከሌላ እምነትም ቢመለስ ብዙ ዘመን በእምነቱ በሌላ እምነት ኑሮ ለምሳሌ እንደ ስልምና ሊሆን ይችላል ወደ ይሁድነት ሊሆን ይችላል ወደ ፕሮቴስታንትነት ሊሆን ይችላል ብቻ መጀመሪያ በአርባ ቀን በሰማኒያ ቀን የተጠመቀ ሰው ወደዚህ ሲመለስ የንስሐ ጥምቀት መጽሐፈ ቄደር የሚባለው ተደግሞ የቄደር ጸሎት ነው የሚደርሰው እንጂ እንደ ልጅነት ጥምቀት መልሶ አይጠመቅም ክልክል ነው ይህ እንግዲህ መጀመሪያ በአርባ ቀን በሰማኒያ ቀን ለተጠመቁ ነው ማንም ሰው ግን በአርባ ቀንና በሰማኒያ ቀኑ ካልተጠመቀ አርባ ዓመት የሚሙላው ስልሳ ዓመት ሊጠመቅ ከመጣ ቤተ ክርስቲያን እንደ አርባ ቀንና እንደ ሰማኒያ ቀን ህፃናት ትቀበላቸዋለ ታጠምቃቸዋለች ቢችሉ ወደዚህ የመጡ ሰወይ ደግሞ ወንዶቹ ተምረው ለግብረ ዲቁና ለክህነት ሁሉ መብቃት የሚችሉ መሆኑን በብዙ መጽሀፍት የተገኘ ምስክርነት አለ የታወቀ ነው ነገር ግን መጀመሪያ በአርባ ቀን እና በሰማኒያ ቀን ተጠምቀው ሰዎች ወደ ሌላ ሂደው እንደገና ቆይተው ወደ ቤተክርስቲያናቸው የሚመለሱ በቄደር በንስሐ ጥምቀት ወደ ቤተክርስቲያን ትመልሳቸዋለች ማለት ነው ይሄ ከልጅነት ጥምቀቱ ጋር አይገናኝም አሁን ዲያቆን ንቁ የጠየቀ ጥያቄ ግን ህፃናት በተጠመቁበት ጸበል ህዝቡን መርጨት መልሶ እንደ ማጥመቃ ይቆጠርም ወይ ስራ ተጥምቀቱን እሳላፋ የሚል ነው አንድ ያላስተዋላችሁት እዛው ላይ አለ ወደፊት እንዲታዩት አባቶቻችን ካጠመቁ በኋላ ፍታተማ የሚባል ጸሎት አለ ያንን ማየገበውን ወደ ተራውሃነት የሚመልስ ማለት ነው አዎ ወደዛ የሚመልስ ያነ የሚፈሰው እርግጽ ሰው ከማይረቅጠው ሰው ከማይደርስበት ቦታ ነው አንዳንድ ቦታ እዚ ያው ለማጥመቅ የማይመች ምን እየሆነ ነው እንጂ በዛው ሰርጎ የሚፈስ ቢሆን ይመረጣል የሆነ ግን አባቶቻችን ፍታተም ደግመው ያንን የክርስትናው የማይገቦ ወደ ተራውሃነት የሚመልስ ጸሎት አለ አላያችሁ እንደው እንጂ ይዘው አንዲት ወረቀት አለች እሷን ይዘው ጸልየው ሲጨርሱ ነው እናንተ የምትረጩት እንጂ በመጀመሪያው በዋናው ጸበል ማትረጩ መሆኑን ይህን አረጋ ማየት አለብን ያ ሳይሆን ከቀረ ግን እውነታችሁን ነው መነጋገር ያስፈልጋል ግን እንደዛ ነው የሚደረገው እዚህ አይቻለው ጸሎትም አለ የተዘጋጀ ነው በዚህ አይነት ያንን የጥምቀቱን ማየገቦ ወደ ተራ ውሃነት የሚመልስ ጸሎት አባቶቻችን በስራ ሰርተውት አስቀምጠውታል ያ ነው እና ማዩንም የሚለውጠው ጸሎት ነው ያንን መልሶ ደግሞ ወደ ተራውሃነት የሚመልስ ያነ ጸሎት ተዘጋጅቷል ማለት ይህንን ማስተዋል ነው ያለባችሁ በሌላው ጊዜ ሌላው በዚህ በቅዳሴ ጊዜ መውጣት መግባት የሚለው እውነት ነው በኢትዮጵያ ቢሆን በስርዓቱ ያስኬዳል ጥሩ ነው በየቦታው ቤተክርስቲያን አለ አሁን እኛ እዚህ ያስቸገረን ካህናቱም ደፈር ብለን አይሆንም እንዲያንል እንዲያንከለክል የሚያስቸግሩን ነገሮች አሉ እናንተ የምትመጡት ከሀይፋ ከቤርሼባህ ከአሽቀሎና ከቴልቪቭ ከተለያዩ የእስራኤል ከተሞች ስለምትመጡ በቅዳሴ ሰዓት ስለማደርሱ አርፍዳችሁ ስለምትመጡ አንዳንዱ ለመቁረብ እንደውም እኮ ለመቁረብ እውነቱን ለመናገር እዛው ቁሞ ኪዳን አድርሶ ታምር ሰምቶ ኪዳን አድርሶ እዛ በኋላ አሃዱ ሲባል እዛው ላይ ቁሞ አስቀድሶ እንደሆነ ምንም ጥርጥር የለውም እናንተ ግን የተለያየ ምክንያት ቅዳሜ ነው ቅዳሴው ትራንስፖርት የለም በራሳችሁ ተሰባስባችሁ ሌላ መኪና ተከራይታችሁ እስከምትመጡ ድረስ ቅዳሴው ይገባል በገቡበት ሰዓት ያው እንግዲህ እንዲህ አትግቡ አትቁረቡ ማለት አንችልም እውነቱን ለመናገር ቅዳሴ ሀዱ ሀብ ሲባል ያልነበረ ሰው እንዲቆርብ አይፈቀድም ነበር እንደየ ሀገሩ ነባራዊ ሁኔታ ቤተ ክርስቲያን የተሰራችው ለምመናን ስለሆነ ለምመናው በሚመች መልክ እያደረግነው ነው ለምሳሌ አሁን በአረብ ሀገር ሁር ቅዳሴ የለም ሁር ቅዳሴ የለው ህዝቡ የሚያርፈው አርብ ስለሆነ ነው ለህዝቡ ስንል ግን አርብ እንቀድሳለን ይቀድሳሉ የእኛ አባቶች ካህናቱ አርብ አርብ ቅዳሴ ያካሄዳሉ እንዲሁ አንዳንድ ቦታ ደግሞ እንደዚሁ ነው አሁን ለእናንተ ሲባል ነው እዚህ ሀገር ቅዳሜ ቅዳሴ የተሰራው ብጽ ቅዱስ አቡነ ጳውሎስ ናቸው እንዲቀደስ ያደረጉት እያሉ አባቶቻችን ይነግሩናል ስለዚህ ለናንተ ለሚመናኑ በሚመች መልኩ እነሱ ካልተቀበሉት እነሱ ካላስቀደሱ በችግር በመከራ በፈተና ያንኩሉ ተሯሮ ጠው መጥተው እንዴት ይቀርባቸዋል በማለት ነው ቤተ ክርስቲያን በማስተራየት ነው እንጂ ከስርዓት ቤተ ክርስቲያን አንጻር እንደ ኢትዮጵያ ቢሆን በየአካባቢው ቤተ ክርስቲያን ላለበት ቢሆን ከቅዳሴ በኋላ መግባት መውጣት አይቻልም ለምሳሌ እኛን ውሰዱ እኛ አሁን እናንተ የምትመጡት አርፍዳችሁ ነው ክርስትና አንስተን በቅዳሴ መሀል እንገባለን እየተሰቀቅን እንዲሁም ማስቀደስ እየፈለግን ለእናንተ እንቅፋት እንዲያንሆን እያልን በዛው እንቀራለን እንጂ እኔ አሁን እውነት ለመናገር ለስብከት ወደ መጨረሻው የምገባው ስለሚቸግረ ነው ክርስትና ነሳለሁ ክርስትና አንስተን እንትን እስከምንል ከቅዳሴው ከግማሽ በላይ ይሄዳል ያንን ጠቅጥቆ ለእናንተ አብነት አልሆንም እያል ወደ ቤት እገባለሁ ባለማስቀደሴ ደግሞ እናንተ እያስቀደሳችሁ ደግሞ ህግ አፈርሳለሁ እና ይህ ሁሉ ችግር አለብን እንድትገነዘቡት ነው ለእናንተ ከማሰብ ነው እኛም በዛ እንደዛ ብለን ስንመጣ ወደን ሳይሆን ክርስትና ስላለ አገልግሎት ስላለ ያንንም መፈጸም ስላለብን ነው ስንቀርም ደግሞ መነኮሳቱ አያስቀድሱ ውጩ ነው የሚሉት ብላችሁ ብትናገሩም እንዲያትጎዱ እናንተ ምክንያት አድርገን በዛ ለእናንተ ምክንያት ስህተት ላለመሆን ነው የምንቀረውና ይህን ይመስላል እግዚአብሔር አምላካችን እንግዲህ ለሁላችንም ባጎደል ነው ባጠፋን ይቅር እንዲለን እሱ መሐሪ ነው እሱ ቸር ነው እንደ ሰው ሰውኛው እና እሱ በምህረቱ ይማረን በሚጎለው እሱ ይታረቀን በቻል ነው መጠን ግን ህገ ቤተ ክርስቲያንን ስርዓት ቤተ ለመጠበቅ እንሞክር ለማለት ነው አባ ገብረ ኪዳነኝ ከስብ ከተወንጌል እግዚአብሔር ከሁላችን ጋር ይሁን በሰላም እደሩ 더때